ሄሎ ጋይስ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ከኔ ጋር ተጀምሯል። ታዲዮስ ነኝ። ከዚህ በፊት እንደምታውቁት በተለያየ ቪዲዮዎች እንዴት ከኢንተርኔት ላይ ማውረድ እንችላለን የተለያየ ፋይሎችን፣ ሚውዚኮችን፣ ሙቪዎችን ለማሳየት ሞክሬያለሁ። በተጨማሪም ደግሞ ለፉትቦል ለእግር ኳስ አፍቃሪያን እንዴት ኦንላይን ስትሪሚንግን በመከታተል ኳስ ማየት እንችላለን የሚለውን ነገር ለማሳየት ሞክሬያለሁ። ዛሬ ደግሞ ከኔ ጋር እንዴት ኢንተርኔት ባንኪንግ መጠቀም እንችላለን የሚለውን ነገር ለማሳየት ሞክራለሁ። አዲስ ከሆናችሁ የሰብስክራይበር ምልክቱን እንደገናም ደግሞ ደውል ምልክቷን በመጫን የዩቲዩብ ቤተሰቤ እንድትሆኑ ጋብዛለሁ። ተከታተሉ። በመጀመሪያ ብሮሰራችን ውስጥ በመግባት እዚህ ጋር ቡክማርክ አድርጌዋለሁ ሲቢ ኢንተርኔት ባንኪንግ ይላል። እሱ ውስጥ በመግባት ከዛ ወደ ፔጁ ያመጣናል። ዩዘር ኔማችን፣ ፓስወርዳችን፣ ዋን ታይም ፓስወርዳችንን ባንኮች ይሰሩልናል። ንግድ ባንክ ዋን ታይም ፓስወርዱን ደግሞ ከስልካችን ላይ ጀነሬት ማድረግ እንችላለን ማለት ነው። ዩዘራችን እና ዋን ታይም ፓስወርዳችንን ካገባን በኋላ ዋን ታይም ፓስወርዳችንን ከስልካችን እንወስዳለን። ስንገባ ፔጁ ይሄንን ይመስላል ማለት ነው። መጀመሪያ ላይ ሆም የሚለው ፔጅ ላይ ያው ሜሴጅ ምንም እንደሌለን ያሳየናል። እንደ ቀኑ ወቅት ማለት ጠዋት ከሆነ ጉድ ሞርኒንግ፣ ማታ ከሆነ ጉድ ኢቭኒንግ፣ ሳሳት ከሆነ ጉድ አፍተርኑን ይለናል። ከዛ ዩዘራችን ያሳየናል። ሜሴጅ ላይ እኛ ከባንኩ የምንቀበለውን እኛ ወደ ባንኩ የምንልከውና እንዴት ነው መላክ የምንችለው የሚለውን ያሳየናል ማለት ነው። ሜሴጅ ላይ ቀጥታ አካውንት የሚለው ላይ ባላንስ ስንገባ አካውንታችንን ያሳየናል፣ ባላንሳችንን ያሳየናል። በመቀጠል ደግሞ ቱዴይስ ባላንስ ዛሬ የምናንቀሳቀሳትን ትራንዛክሽን ያሳየናል። ከዚህ በፊት ደግሞ ያንቀሳቀስናቸውን ስቴትመንት ያሳየናል። ከዛ በጎን ደግሞ አጭር ላይ ስለገባንበት ፔጅ አጠር ያለች ያሳየናል ማለት ነው። ስቴትመንታችንን ለማየት ጥግ ላይ ያለችውን ባይናኩላር ምልክት እንገባለን። ከዛ ወደ ኋላ ያለቀን እንሰጠውና ፋይንድ እንለዋለን። ፋይንድ ስንለው እያንዳንዱን ወደ ታች ዝርዝር የሰጠነውን ቀን ያመጣልናል ማለት ነው። የተለያዩ ትራንዛክሽኖችን ያደረግናቸውን እኛ ግብይቶችን፣ ወጪዎችን በሙሉ ያስቀምጠናል። እታች ላይ ደግሞ ባላንሱንም ያሳየናል ማለት ነው። በተጨማሪ ደግሞ ይህንን ቀጥታ ወደ ኤክሴል ወስደን እንዴት መጠቀም እንችላለን የሚለውን እናያለን። ሴቭ አስ ሲኤስቪ የምትለውን እንነካታለን። ቀጥታ ወደ ኤክሴል ያወርድልናል። ከዛ እታች ላይ እሷን ስንነካት ወደ ኤክሴል ይወስድናል። በደንብ ሰፋ አድርገን ማየት እንችላለን ማለት ነው። ትራንዛክሽኖች አሉ እዚሁ ጋርም ተመሳሳይ ናቸው። ልክ እንደ ስቴትመንት ማለት ነው። ባላንሶቻችንን ያሳየናል። ማን አስገባልን የሚለውን ማየት እንችላለን። ባላንሱንም ደግሞ ታች ላይ ያሳየናል ማለት ነው። ይሄንን የተለያዩ ሂሳብ ማስታረቆችን በዚህ መስራት እንችላለን ማለት ነው እጃችን ላይ ካለው ዶክመንት። ይሄንን እንዘጋና ደግሞ ቀጥታ ወደ ኢንተርኔት ባንኪንግ እንመለሳለን። በመቀጠል ስታንዲንግ ኢንስትራክሽን እንዴት ነው የሚሰራው የሚለውን ቋሚ ትዕዛዝ እንዴት ነው የሚሰራው የሚለውን ለማሳየት ሞክራለሁ። አሁንም እዚህ ጋር ጥግ ላይ ስላለንበት ሜኑ ዝርዝር ማብራሪያ ይሰጠናል። ክሬት ስታንዲንግ ኢንስትራክሽን የምትለውን እንነካታለን። ያው እንደምናየው መጀመሪያ ላይ ከየት አካውንት ነው የሚቀነሰው የሚለውን ያሳየናል። እንደገና ደግሞ የገንዘብ መጠን ደግሞ እንሰጠዋለን። ከዛ በስንት ጊዜ ነው ፍሪኩዌንሲው፣ በሳምንት ነው በየሳምንቱ እንዲገባለት ነው፣ በየወሩ ከሆነ ደግሞ በየወሩ እንመርጣለን ማለት ነው። በየወሩ እሱን ከሰጠነው በኋላ እስከ መቼ ድረስ ይቀጥል፣ ለአንድ አመት ይቀጥል፣ ለሁለት አመት ይቀጥል የሚለውን ነገር እሱን እናስገባለን። ከዛ ሰብሚት እንለዋለን። ጨረስን ማለት ነው። ያዘዝናቸውን ስታንዲንግ ኢንስትራክሽን ማየት እንችላለን። ብድሮች ካሉን ማየት እንችላለን ማለት ነው።
በመቀጠል ቤኔፊሻሪ ላይ ገብተን እንዴት ደንበኞችን ሴቭ አድርገን በቀላሉ በኋላ ላይ ፔመንት ላይ እንዴት መጠቀም እንችላለን የሚለውን አሳያችኋለሁ። ሶ መመዝገብ የምፈልገውን የሰውየውን አጭር ስም እዛች ጋር ምናቃትን ማስገባት እንችላለን። ከታች አካውንቱን እናስገባለን። ከዛ እዚች ጋር ሰሚት እንለዋለን። ሰሚት ስንለው እዚች ጋር የስሙን ያመጣልናል። ስሙን ኮንፈርም ስንለው ደግሞ ዋን ታይም ፓስወርድ ሲጠይቀን ሂሳባችን ላይ እንደዚህ ገብተን ፒኑን ከሰጠን በኋላ ስልካችን ላይ ከዛ እሱን ወስደን እዚች ጋር አስገብተን ሰሚት ስንለው ይመዘግብልናል ማለት ነው። ስለዚህ በዚሁ ተመሳሳይ ሌሎችንም መመዝገብ እንችላለን ማለት ነው። ከመዘገብን በኋላ ያው መመልከትም እንችላለን። እዛው ቤኔፊሻሪ የሚለው ውስጥ እንገባና ቪው ማድረግ እንችላለን። ከፈለግንም ደግሞ ካልፈለግንም ደግሞ መደለት እንችላለን ማለት ነው። ሶ መቀጠል ፔመንት ውስጥ እንገባለን። መጀመሪያ ላይ ያለው አፕከሚንግ ፔመንትስ የሚል ነው። ይሄንን እንዴት ምን እንዳለን እዚህ ጋር ምንም ነገር የለንም። በምን ምክንያት ነው እዚች ጋር የሚመጣል የሚለው ነገር በኋላ ላይ ያሳያችኋለሁ። ስለዚህ ከኤፍሲዋይ ማለት የፎሬን ከረንሲ ወደ ፎሬን ከረንሲ ማስተላለፍ አንችልም። ነገር ግን ከሎካል ከረንሲ ወደ ሎካል ከረንሲ ማድረግ ይቻላል። ሎካል ከረንሲ ወደ ሎካል ከረንሲ የምንችለው ሁለት የተያያዙ የራሳችን አካውንቶች ካሉን ነው። አሁን እዚህ ግን ማስተላለፍ የምንችለው ቱ አዘር ኤልሲ አካውንት ነው ማለት ለሌላው ሰው እንዴት መላክ እንችላለን የሚለውን ለማየት እንሞክራለን። መጀመሪያ ከማን ይቆረጥ የሚለውን የራሳችንን አካውንት ከላይ እንመርጣለን። በመቀጠል ደግሞ ማስገባት የምንፈልገውን አካውንት ቁጥር እንጽፋለን። አካውንት ቁጥሩን ጽፈን ስንጨርስ ከታች የገንዘብ መጠኑን እናስገባለን። እዚች ጋር መቼ ነው መክፈል የምንችለው ነው። ኢሚዲየትሊ ከነካን አሁኑን ይቆርጣል። የፊውቸር ዴት ደግሞ ከነካን ደግሞ እዚያች ጋር አፕከሚንግ ኢቨንት ብለው አፕከሚንግ ፔመንት ብሎ የሚያሳየን እሱ ነው ማለት ነው። ወደፊት ቀኖች ከሆኑ እዛች ላይ ያሳየናል ማለት ነው። ሶ እታች ላይ ናሬሽናችንን ስማችንን ከፈለግን ስማችንን እንጽፋለን። ስለዚህ አሁን ኢሚዲየት የምትለውን ስለነካውት ስንነካው ኮንፈርም ያደርገናል። ትክክለኛው ሰውን ካረጋገጠን በኋላ ኮንፈርም እንላታለን ማለት ነው። ሶ አሁንም ዋን ታይም ፓስወርድ ይጠይቀናል። በተመሳሳይ እንደቀደም እንዳደረግነው ወደ ለስልካችን ገብተን ጀነሬት ካደረገልን በኋላ ስናስገባው እና ሰሚት ስንለው እዚች ጋር your transaction is completed ይላል። ትራንዛክሽን ሪፈረንሱን ከላይ ማየት እንችላለን። ሶ አሁን ከሂሳባችን ቆርጦ ለፈልገው ሰው ልኮልናል ማለት ነው። በመቀጠል ደግሞ እዚህ ጋር ማየት የምንችለው payment to beneficiary የሚለው ማለት ቅድም የመዘገብነውን ቤኔፊሻሪ እንዴት በቀላሉ በዚህኛው ሜኑ በመጠቀም መክፈል እንችላለን የሚለው ነገር ለማየት እንሞክራለን። ልክ እሷን ክሊክ ስናደርጋት ስንመዘግባቸው የነበሩትን ቤኔፊሻሪዎች ወይም ደንበኞቻችን በዝርዝር ያስቀምጥልናል። ስለዚህ ከመዘገብናቸው ውስጥ መላክ የምንፈልገውን አንደኛውን እንመርጣለን ማለት ነው። እዚች ጋር ኦሬዲ ሴቭ አድርገነው ስለነበረ ምንም አይነት አካውንት መጻፍ አይጠበቅብንም። የራሳችንን አካውንት ከላይ እንመርጣለን። ከዛ በመቀጠል የገንዘብ መጠን እናስገባለን። ከገንዘብ መጠን ካስገባን በኋላ ደግሞ መጻፍ የምንፈልገው ናሬሽን እንጽፋለን። እንደገና መቼ ይቆረጥ የሚለውን ዛሬ ቀኑን እንጽፋለን። የዛሬን ቀን ለሱ እንዲታየው የምንፈልገውን ስም ከሆነ ስም ትራንስፈር ከሆነ ትራንስፈር ብለን እንጽፋለን። ለኛም እንዲታይ የምንፈልገውን ስቴትመንታችን ላይ እንጽፋለን። ከዛ ሰሚት እንለዋለን። ሰሚት ስንለው እዚህ ጋር ኮንፈርም እንዳደረግ ስሙን በጎን ጽፎ ያሳየናል። ኮንፈርም ስንለው ትልቅ ገንዘብ ከሆነ እንደቀድሙ ዋን ታይም ፓስወርድ ይጠይቀናል። ስልካችን ውስጥ ገብተን ማስገባት ይጠበቅብናል። አለበለዚያ ግን ቀጥታ ይጨርስልናል። ትራንዛክሽናችንን ኮምፕሊት ይላል ማለት ነው። ሶ ሌሎች ያሉት ሜኖች ውሃ እንዴት መክፈል እንችላለን፣ ለፍላይቶቻችን ለበረራዎች እንዴት መክፈል እንችላለን፣ የኤሌክትሪክ ቢሎችን እንደገና ደግሞ
የቴሌ ቢሎችን እንዴት መክፈል እንችላለን የሚለውን ያሳየናል። እዚች ጋር ዝርዝሮቹን በቀላሉ የነካን መጠቀም እንችላለን። እንደገና ሚኒስትር ኦፍ ትሬድ ኤንድ ኢንቨስትመንት የሚለውን እንጨርሳለን። ቼክ ከሆነ ቼካችንን ማዘዝ እንችላለን። በመቀጠል ደግሞ ሴቲንግ ውስጥ ገብተን ፓስወርድ መቀየር እንችላለን የሚለውን ነገር ያሳየናል ማለት ነው። ሶ የዛሬው ቪዲዮ ይሄንን ይመስል ነበር። ሰብስክራይብ በማድረግ ላይክ፣ ሀሳብ አስተያየታችሁን በመግለጽ አብራችሁን ተሆኑ ገልጻለሁ። አመሰግናለሁ።